significant moment on the world stage. President Biden met with Ukrainian President Volodymyr Zelensky. We begin with breaking news. President Biden has arrived in Kyiv, Ukraine. የመጀመሪያ መቱን በትላንትናው ለት ያዘው የዩክሬንና ሩሲያ ጦርነት ዋሽንግተን ኬቭ አድርቷል። በጦርነቱ ቀጥተኛ ተሳትፎ የለኝም የምትለው አሜሪካ በፕሬዝዳንቷ በኩል በዘመናዊ ዓለም ፍጹም ያልተጠበቀ ጉብኝት ያደረገችው። በሳምንታችን መጀመሪያ ያለ ስልክ ግንኙነት 10 ሰዓታትን ባስቆጠረ የባቡር ጉዞ በሚስጥር ወደ ኬቭ ያቀኑት ባይደን ዓለም ከዩክሬን ጎን መቆሟን ተናግረዋል። አሜሪካ ከእናንተ ጋር ትቆማለች ዓለምም እናንተን ይደግፋል። አንድ የአሜሪካን ፕሬዝዳንት እንዲያለውን ድፍረት የተሞላበት ሚስጥራዊ ጉብኝት ሲያደርጉ የየመጀመሪያው ሊሆን እንደሚችል ዘጋርዲያን ሳስነብቧል። ከዚህ ቀደም የአሜሪካ ፕሬዝዳንቶች በጦር ሲታመሱ የነበሩትን ኢራቅና አፍጋኒስታንን ሲጎበኙ በከባድ ጦር ሰራዊት ታጅበው እንደነበር የሚያትተው ዘገባው ምንም እንኳን ጆ ባይደን በፖላንድ አድርገው ወደ ዩክሬን ሊያቀኑ ይችላሉ የሚሉ ጭምጭምታዎች ቢኖሩም የፕሬዝዳንቱ ድንገት ኬቭ መገኘት ግን ብዙዎችን ያስገረመ ረመነው ብሏል። ታንታኞችም ፕሬዝዳንት ባይደን ፖላንድ ተገኝተው ለዩክሬን ያላቸውን ድጋፍ ከሚገልጹ ይልቅ ወደ ዋና ከተማዋ ኬቭ አቀንተው ከፕሬዝዳንት ቮሎድሚር ዜሌንስኪ ጋር አንድ ላይ ቆመው የሚነሱት ፎቶ የተነከረ መልእክት እንደሚኖረው ተናግረዋል። በከፍተኛ ሚስጥር የተከወነው የኬቭ ጉዞ ለመላው ዓለም የድንገቴ እንደሆነ ነው የተነገረው። የፕሬዝዳንቱ ጉብኝትም ለክሬምሊን የሚሰደው መልእክት ጠንከር ያለ ነው የሚለው የፖለቲኮ ዘገባ አሜሪካ ለዩክሬን ያላትን ድጋፍ ከማሳየት እኩሌታ አገር ቤት ላሉ አሜሪካውያንም አሊያም ሪፐብሊካኖች የሚያሳየው ምስል እንደ ለተንታኞች አንስተዋል። ፕሬዝዳንት ባይደን ከፕሬዝዳንት ቮሎድሚር ዜሌንስኪ ጋር ከተገናኙ በኋላ በሰጡት ጋዜጣዊ መግለጫ ምዕራባውያኑ ለዩክሬን የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ለዩክሬን ፕሬዝዳንትና ከፍተኛ ባለስልጣናት ተናግረዋል። በዚህ ሳምንት በቢሊዮን የሚተመኑ ቀጥተኛ የበጀት ድጋፎችን እናቀርባለን። ባይደን በኬቭ ማርሲን ቤተ መንግስት ከዩክሬን ፕሬዝዳንት ቮሎድሚር ዜሌንስኪ ጎን ሆነው ባደረጉት ንግግርም ዩናይትድ ስቴትስ የመርፍ ተተኳሾችንና ጸረ ታንክ መሳሪያዎችን ጨምሮ የ500 ሚሊዮን ዶላር ተጨማሪ እርዳታ እንደምትሰጥ ይፋ አድርገዋል። በዚህ ሳምንት በሩሲያ ላይ አዲስ ማዕቀብ እንጥልባታለን ሲሉም ዝተዋል። ባይደን በንግግራቸው የዩክሬንን የጦር ኃይል የሚረዱ ከ50 የሚበልጡ አገሮች ያሉበት ቅንጅት እየተፈጠረ መሆኑን አመላክተዋል። ትላልቆቹ ኢኮኖሚዎች በሩሲያ ላይ ካሁን ቀደም ታይቶ በማይታወቅ ደረጃ የኢኮኖሚ ቅጣት እንዲጥሉ የማስተባበር ስራ እየተሰራ ስለመሆኑም አውስተዋል። ታዲያ የባይደን ድንገተኛ ጉብኝት ለሞስኮ የማስጠንቀቂያ መልእክት የላከ ስለመሆኑ ነው ለአትላንቲክ ካውንስል የሚጽፈው ፒተር ዲክኒሰን የሚናገረው። ፒተር ዲክኒሰን ባይደን የጦር ወረዳ በሆነችው የዩክሬን መዲና መገኘታቸው ለኬቭ በሚያደርጉት ድጋፍ ዙሪያ ምን ያህል ቁርጠኛ መሆናቸውን ያሳያል ባይ ነው። ይህም ጉብኝት ዜሌንስኪ የጠየቋቸውን አሜሪካ ሰራሽ ተዋጊ ጀቶች እንዲያገኙ ሊያደርግ እንደሚችል የሚያነሳው። ለዚህም እንደ ማሳያ ፕሬዝዳንት ባይደን በመግለጫቸው ፑቲን ዩክሬን የተዳከመች ምዕራባውያን የተከፋፈሉና የሚያሸንፉ መስሏቸው ነበር፣ አሁን ግን እንደዚያ የሚያስቡ አይመስለኝም ማለታቸው ጠንከር ያሉ ውሳኔዎች በቀጣይ ሊኖሩ እንደሚችሉና ከዚህም ውስጥ የF-16 ተዋጊ ጀቶችን ለኬቭ የመስጠት እርምጃ ሊኖር እንደሚችል ያስቀምጣል። ታዲያ ግምቶች ሁሉ ሰምረው እኚህ F-16 ተዋጊ ጀቶችና ረጅም ርቀት ተምዘግዛጊ ሚሳኤሎች በዩክሬን እጅ ገቡ ማለት የጦርነቱ ሚዛን በከፍተኛ ደረጃ ሊቀየር እንደሚችል የጦር ሜዳ ተንታኞች ይናገራሉ። ኮሎኔል ኮድሪክ ሌንጅቶን የቀድሞ የአሜሪካ ሰራዊት አባልና የወታደር ሳይንስ ተንታኝ ናቸው። In modern warfare, air superiority has been key. በዘመናዊ ጦርነት ባየር ላይ የሚወሰድ የበላይነት በምድር ያለውን ድል ለመቀናጀት ቁልፍ ነው። በተጨማሪም ጠላት ምንም አይነት መሳሪያ ይታጠቅ ለውታደሮችህ ሽፋን ለመስጠት ቁልፍ ነው። ሩሲያ ደግሞ በስካውኑ የጦርነት ቆይታዋ ያየር ላይ የበላይነትን እንዳልተቆናጠጠች ግልጽ ነው። ስለዚህ የF-16 ለዩክሬን ከፍተኛ ጥቅም አላቸው ማለት ነው። ምክንያቱም F-16 ተዋጊ ጀቶች በምድር ላይ ያለን ኢላማ ብቻ ሳይሆን በሰማይ ላይ ያለን ኢላማም መምታት ስለሚችሉ ለዩክሬን ያላቸው ጠቀሜታ ከፍተኛ ነው። እንደ ተንታኞች በዚህና በሌላ ምክንያቶች የባይደን ኬቭ መድረስ ለዩክሬን መልካም አጋጣሚ የሚከፍት ነው። ለዚህም ነው የዩክሬን ውጭ ጉዳይ ሚኒስተር ዲሚትሪ ኩሌባ የባይደን ኬቭ መገኘት ለዩክሬናውያንና ለፕሬዝዳንት ዜሌንስኪ ድል ነው ያሉት። ዶቼቬለ የባይደን ጉብኝት ለዩክሬን ያለውን ጥቅም በአተተው ሲያስቀምጥ ዓለማችንን በኢኮኖሚ በፊት አውራሪነት የምትዘውረው ዋሽንግተን በፕሬዝዳንቷ ድንገተኛ ጉብኝት በጦርነቱ ዩክሬንን ለመደገፍ ያላትን ቁርጠኝነት ማሳየቷን ይመሰክራል። ይህም ሌሎች ሀገሮች ለዩክሬን ሲያደርጉት የነበረውን ድጋፍ እንዲያጠናክሩ መንገድ ከፋሽ መሆኑን ነው የሚያትተው። እንደ ማሳያም የጆ ባይደንን ዱካ ተከትለው የስፔኑ ጠቅላይ ሚኒስትር ዩክሬንን መርገጣቸውንና ቀድሞ ቃል ከገቡት ተጨማሪ ታንኮችን ለመስጠት ቃል መግባታቸውን ያሳያል። እንደ ዴሊ ሳባ ዘገባ ጠቅላይ ሚኒስትር ፔድሮ ሳንቼዝ የጦርነቱ
የመጀመሪያ አመትን አስመልክቶ ለዩክሬን ያላቸውን ድጋፍ ገልጸዋል። በዚህም በመከላከያ ሚኒስትራቸው ማርጋሪታ ሮብሊስ አማካኝነት ቀርሞ ካጸደቁት አራት ጀርመን ሰራሽ ሊዮፓርድ ታንክ በተጨማሪ 6 ሊዮፓርድ ታንኮችን ለዩክሬን እንደሚሰጡ ይፋ አድርገዋል። ከዚህ ቀደም ኬፍ ካቀኑ መሪዎች ማዕከል ያሁኑና የቀርሞ ዩናይትድ ኪንግደም ጠቅላይ ሚኒስትሮች ሪሺ ሱናክና ቦሪስ ጆንሰን፣ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እና የጀርመኑ መራሄ መንግስት ኦላፍ ሾልስ ይገኙበታል። በዚህ ሳምንት መጀመሪያ የተደረገው የጆ ባይደን ጉዞ ግን በፖለቲካውም በጦር ግንባርም የሚያመጣው ለውጥ ከፍተኛ እንደሆነ ነው ተንታኞች የሚያነሱት። ለውራት ተወጥኖ በከፍተኛ ጥንቃቄ የተደረገ ጉብኝት መሆኑ ደግሞ ለዚህ ማሳያቸው ሆኖ ይቀርባል። ሞስኮ ግን የባይደን ዩክሬንን መጎብኘት በባቡር ከተደረገ የአስር ሰዓት ጉዞ አልፎ ለውጥ እንደማያመጣ በውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ በኩል አስታውቃለች። የሆነ ሆኖ ልዩ ዘመቻ በሚል ተጀምሮ አንድ ዓመት ያስቆጠረው የጦርነት ከ15 ሚሊዮን በላይ ህዝብ ሲያፈናቅል የዓለምን ኢኮኖሚና ዲፕሎማሲ አናግቷል። ዛሬም ምዕራባውያንን በአንድ በኩል የምስራቅ አገራትን ደግሞ በሌላ በኩል አሰልፎ የቀጥታና የእጅ አዙር ጦርነቱ ዛሬም ቀጥሏል።